ሰላም ጓደኞቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ። ሰላማችሁ ይብዛ በያላችሁበት። ዛሬም አንዳሪ ቪዲዮ አዘጋጅቼ መጥቻለሁ። እሱም ምንድን ነው፣ በወረቀት ላይ ያለ ወይም ደግሞ በእቃ ላይ የተለያዩ ጽሁፎችን በቀጥታ በስልካችን ካሜራ አንስተን እንዴት ወደ ሶፍት ኮፒ እንቀይራለን የምለውን አሳያችኋለሁ። በሶፍት ኮፒ ብቻ አይደለም፣ ወደ ፈለግነው ቋንቋም መተርጎም እንችላለን በአፕሊኬሽኑ። በጣም አሪፍ አፕሊኬሽን ነው። ሌላኛው ጥቅሙ ደግሞ በጣም ብዙ የሆኑ ሀርድ ኮፒ ወይም ደግሞ በወረቀት ላይ ያሉ ጽሁፎችን ቀጥታ ወደ ኮምፒውተር አስገብተን ኤዲት አድርገን ወይም አሳድሰን ለመቀየር ለማስቀመጥ ወይም ፕሪንት እንደገና ለማድረግ ይጠቅመናል። እንደገና በእጃችን ከመጻፍ ማለት ነው። ይህ በጣም ትልቁ ጠቀሜታው ነው። አፕሊኬሽኑን ከጉግል ፕሌይ ስቶር ውስጥ እናገኘዋለን። ሊንኩን ደግሞ ከስር በተጨማሪ አስቀምጥላቸዋለሁ። በጣም አሪፍ አፕሊኬሽን ነው። በጣም እስከ ከአንድ ሚሊዮን በላይ ሰው ዳውንሎድ አድርጎ እየተጠቀመው ያለ አፕሊኬሽን ነው። ሳይዙን በጣም ትንሽ ነው፣ እስከ 3 ሜጋባይት ነው። ዳውንሎድ አድርጋችሁ እንድትጠቀሙት አሳያቸዋለሁ። እና በመጀመሪያ ሳብስክራይብ ያላደረጋችሁ ሳብስክራይብ አድርጉ፣ እንማማራለን። ስለ ቴክኖሎጂ፣ ስለ ሞባይላችን አጠቃቀም፣ ስለ አፕሊኬሽኖች አዳዲስ ነገሮች ሲኖሩ አሳውቃችኋለሁ። ሳብስክራይብ አድርጋችሁ ቤተሰብ መሆን ትችላላችሁ። ቀጥታ አሁን ወደ ጉግል ፕሌይ ስቶር ውስጥ ሄደን ዳውንሎድ እናደርገዋለን። እዚህ ሰርች ላይ ካሜራ ትራንስሌተር ብለን እንጽፋለን። ከዛ በኋላ ይህኛውን እንመርጣለን። በጣም አሪፍ አፕሊኬሽን ነው። ከአንድ ሚሊዮን ሰው በላይ ዳውንሎድ አድርጎታል እና አሁን እንስታል እናደርጋለን። 3 ሜጋባይት ነው። በጣም ቦታ ማይዝም፣ በጣም ምርጥ አፕሊኬሽን ነው። እሺ አሁን ጨርሰዋል። ኦፕን እንለዋለን። ኦፕን ስንለው በዚህ አይነት መልኩ ይመጣል። የመጀመሪያው ካሜራ ነው። ካሜራ ቀጥታ አንስተን ወደ ሶፍት ኮፒ ሊቀይርና ቀጥታ እሱን እናያለን። ቀጥሎ ጋለሪ የሚላለ ጋለሪ የሚለው ደግሞ ቀጥታ በሌላ ሰዓት የሚሆን አንስተን ያስቀመጥነውን ፎቶ እሱን አምጥቶ ወደ እንትን ይቀይርልናል፣ ወደ ሶፍት ኮፒ እና ያኛው ሶስተኛ ላይ ያለው ወደ ፈለግነው ቋንቋ ይቀይርልናል ማለት ነው። ትራንስሌተር ነው። ከአማርኛ ወደ እንግሊዝኛም ከእንግሊዝኛ ወደ አማርኛም ሊሆን ይችላል። ወደ ፈለግነው ቋንቋ እንቀይርበታለን። አሁን ደግሞ እስኪ ቀጥታ ከካሜራ ዶክመንት ወይም በወረቀት ላይ ያለውን ቀጥታ እንዴት እንደሚቀይር እናያለን። ኦፕን እንለዋለን ካሜራውን። ከዛ ይሄኛው በወረቀት ላይ የተጻፈ አለ፣ እሱን ቀጥታ እስካን አድርጎ እንዴት እንደሚቀይረው ታያላችሁ። በጣም ያው የደበዘዘውን አይቸግረውም፣ ቀጥታ መቀየር ይችላል። አሁን አንስቼዋለሁ። ይህን ኦኬ ራይት ምልክቷን እጫናለሁ። ከዛ በኋላ እዚ ጋር ቦታ ማስተካከል ይቻላል። በምንፈልገው ልክ አድርገን ክሮፕ እንለዋለን። ከላይ ካለች ከጫፍ ክሮፕ ስንለው ቀጥታ ነው የሚቀይረው። አሁን ይኸው ቀጥታ ቀይሮ ወደ ፊደል ቀይሯል። ይህንን ከፈለግን ወደ ሌላም ቦታ ቀይረን ማስቀመጥ እንችላለን። ሌላኛው ነገር ደግሞ እዚ ጋ መቀየር እንችላለን። ወደ ከአሁን ትራንስሌት ማድረግ እንችላለን። እዚው እያለን አሁን ከእንግሊዝኛ ወደ አማርኛ ወደ ሌላ የተለያዩም ቋንቋዎች አሉ። መርጬ ከጨረስኩ በኋላ አንድ ጊዜ ትራንስሌት የሚለውን ጫን እለዋለሁ። ከዛ በኋላ ይሄው ወደ አማርኛ ቀጥታ ተረገመልኝ ማለት ነው። ይህ በጣም አሪፍ ነው። በወረቀት ላይ ያለውን ወደዚህ ስካን አድርገን መቀየር ከቻልን በጣም ምርጥ ነገር ነው። እንትኖች ላይ ማቴሪያል እቃዎች ላይ ያለውን እኛ ካልተረዳ ነው አንዳንድ ጊዜ አረብኛም ይሁን እንግሊዝኛ እሱን እስካን አድርገን ቀጥታ ፎቶ አንስተን ወደዚህ ቀይረን ተርጉመን ማወቅ እንችላለን።
በጣም ነገሮችን ቀላል ያደርግልናል። ይህ አፕሊኬሽን ከምንፈልገው በወረቀት ላይ ሊሆን ይችላል፣ በግድግዳ የተጻፈ ጽሁፍ ሊሆን ይችላል እና በተለያዩ እቃዎች አንዳንድ ጊዜ አረብኛ ኤክስፓየር ዴት ለማወቅ ትርጉሙን የሚያስቸግረን ከሆነ እሱን አንድ ጊዜ እስካን አድርገን ወደ ራሳችን ቋንቋ ቀይረን ማንበብ መረዳት እንችላለን። በጣም አሪፍ አፕሊኬሽን ነው። ደግሞ ቀጥታ ከጋለሪ ከመጀመሪያ ካነሳ ነው ከፎቶ እንዴት አድርገን እንደሚቀይር እናያለን። ጋለሪ የሚለውን እንጫናለን። ጋለሪ የሚለውን ስንጫን እዚህ ጋር ፎቶ አነሳናቸው ነገሮች ይሆናሉ። ከተለያዩ ከእቃ ነገር ሊሆን ይችላሉ፣ ከወረቀት ሊሆን ይችላል። አስቀመጥነውን እዚ ጋ መተን እንመርጣለን። ከዛ ሪሳይዝ እናደርገዋለን። ሪሳይዝ እናደርገው ቀጥታ ክሮፕ የሚል ከላይ በኩል አለ። እሱን ክሮፕ የሚለውን እንጫናለን። በቀጥታ ይቀይረዋል ማለት ነው። ይኸው ተቀየረ ማለት ነው። ይህንን ደግሞ ወደ ፈለግነው ቋንቋ እንቀይራለን። ለምሳሌ ይሄ አሁን ፎቶ ያነሳሁት አረብኛ ከሆነ እዚህ ጋር አረብኛ ነው የምመርጠው። አሁን እንግሊዝኛ ስለሆነ እንግሊዝኛን እዚህ ጋር ፈልጌ እመርጣለሁ ማለት ነው። ይሄ እዚህ ጋር እንግሊዝኛ የሚል አለ፣ እሱን እመርጣለሁ። ከዛ ይሄው አማርኛ ከአማርኛ ከእንግሊዝኛ ደግሞ ወደ ሌላ አረብኛ ከፈለግኩ አረብኛ የሚለው ይሄ እዚህ ጋር አረቢክ የሚል አለ። አሁን ወደ አማርኛ እንዲመርጥልኝ ከፈለግኩ እመርጣለሁ። በጣም ቀላል ነው ላጠቃቀም፣ በጣም ምቹ ነው። ነገሮችን ቀለል ቀለል አድርጎ እንድባናቆም ቋንቋውን ወደ ራሳችን ተርጉመን ለመረዳት እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ከወደዳችሁ ላይክ አድርጉ፣ ለጓደኞቻችሁም እንዲደርስ ሼር አድርጉ፣ ሳብስክራይብ ማድረጋችሁን አትርሱ። ቀጣይ በሌላ ቪዲዮ እስከምንገናኝ በሰላም አቆየን። ባይ ባይ።